ነፍሷ ነፍስ ከሥጋዋ ሥጋ በሕቱም ድንግልና ተወልዶ እኛን ለማዳን ነው። ስለዚህ እመቤታችንን ስዕለ ማርያም በባባሮስ ስም ስለተሰጠኝ እግዚአብሔር በምንማረው ትምህርት፣ በምንዘምረው መዝሙር፣ ቤተክርስቲያናችን በምታስተላልፍልን ሁሉ ነገር ማጠቃለያው ማሰሪያው ያ የምንሻትን መንግሥተ ሰማያትን ለመውረስ ስለሆነ እግዚአብሔር ሁላችንንም ያ ስጦታ ደግሞ ለሁላችንም እግዚአብሔር ይስጥ። ማህበሩ እስካሁን ቆይቷል። እስከ መጨረሻው ድረስ አጽንቶ መቼም በደብረ ጽዮን ይሰብስባቸው አይደለም የሚለው የእመቤታችን ቅዳሴ ማርያም መዝገብ መበቂያው አሁን ሁላችንም በአንድነት በህብረት በዛ ለመሰብሰብ ሰላም ላንቺ ጻር ይወቃናል። የእመቤታችን የቅድስት ድንግል ምልጃዋ አይለየን።